ላችሁ ቪዲዮ አፕሎድ ካደረጋችሁ በኋላ እንዴት ላይቭ እንደሚገባ አሳያችኋለሁ። አፕሎድ ያደረጋችሁትን ቪዲዮ ማለት ነው። አንደኛ ቻት መደራረግ ትችላላችሁ እዚህ ጋር ማለት ነው። አያችሁ ደቂቃ እየቆጠረ ነው። ይሄ አፕሎድ የተደረገ የተቀናበረ ቪዲዮ ነው፣ ነገር ግን ላይቭ ስትሪም ገብቼበታለሁ ማለት ነው። ይሄ ማለት በአንድ ድንጋይ ሁለት ወፍ ማለት ነው። እንዴት እንደሆነ አሳያችኋለሁ። እዚህ ጋር አሁን ኮመንት ሀይ ልበል፣ ለምሳሌ ሀይ ሰላም ለተመልካች ማለት ነው። ላይቭ ነኝ ግን ቪዲዮ አፕሎድ የተደረገ ነው። ከዛ ሌላ ሰው መጥቶ ኮመንት ይጽፍልኛል፣ ላይቭ ገብቶ ያየኛል። ከዛ ደግሞ ላይቭ ደቂቃውን የተቀናበረውን ቪዲዮ አይቼ ስጨርስ ደግሞ አፕሎድ እንደ አፕሎድ ስለሚወርድ ያውልኛል ማለት ነው። ገብታችኋል? አሰራሩን አሳያችኋለሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ። በአንድ ድንጋይ ሁለት ወፍ ማለት ይሄ ነው። ማለትም ደቂቃችሁ እንዲጨምርልን ሰብስክራይቦቻችን ላይቭ ስንገባ ይመጣላችሁ የለ እንደዛ ማለት ነው። ይሄ የአንድ ደቂቃ ቪዲዮ ስለሆነ ለእናንተ ለምሳሌ ለማሳየት ስለሆነ ቶሎ ነው ያለቀው ማለት ነው። ሙሉ ቪዲዮውን እስከ መጨረሻ ተከታተሉት። አሁን ደግሞ ማሳያችሁ እንዴት አድርጋችሁ አፕሎድ ያደረጋችሁትን ቪዲዮ ላይቭም አድርጋችሁ መግባት እንደምትችሉ ነው። አንድ አፕሎድ ካደረጋችሁት በኋላ ላይቭም መግባት ይቻላል። ለምሳሌ እዚህ ጋር በካሜራ የቀረስኩት ለእናንተ ለምሳሌ አለ፣ ይሄኛው ቪዲዮ አለ፣ ሼር አደርጓለሁ ወደ ዩቲዩብ ማለት ነው። ወደ ዩቲዩብ ሼር አድርጓለሁ። ዝቅ ማድረግ ኢሜይል እንዳታዩት ነው። አያችሁት? እዚህ ጋር ፕራይቬት አድርጎት። እሺ፣ አሁን ዩቲዩብ ላይ በቃ ልፖስተው ነው። እንደዚህ ላድርጌ ላሳያችሁ። አያችሁት? ልፖስተው ነው አይደለ? ከመፖስታችሁ በፊት ግን ፕራይቬት አድርጎት። እዚህ ጋር የተቆለፈው ማናዎች ፕራይቬት ፐብሊክ ከሆነች እንደዚህ ተጫኗትና እንደዚህ ፐብሊክ ከሆነ ተጫኑት፣ ፐብሊክ የሚለውን ጽሁፍ፣ ከዛ ፕራይቬት አድርጎት። አያችሁት? ከዛ ፖስት በሉት፣ እንደተቆለፈ ሆኖ ማለት ነው። አያችሁት? እየወረደ ነው ማለት ነው። እንጠብቀዋለን። የትንሽ ደቂቃ ቪዲዮ ነው ለእናንተ ለማሳየት ስለሆነ የአንድ ሰከንድ ወይ አንድ ደቂቃ ቪዲዮ ነች። ስሬዲ ነው። አሁን ዝግጁ ሆኗል። እንደምታዩት ፐብሊክ ነው። የቁልፍ ምልክቷ ትታያችኋለች፣ እንደተቆለፈች ነው። ከዛም በኋላ ወደ ክሮም ነው የምንሄደው ማለት ነው። ወደ ክሮም እንሄድና ክሮም ላይ እዚህ ገን ብለን እንጽፋለን www.youtube.com www.youtube.com ብላችሁ ጽፉ። አያችሁት? ከዛ ኦኬ በዚችኛን ኦኬ በሉትና ይገባል ማለት ነው። ይህ ማለት በአንድ ድንጋይ ሁለት ወፍ ማለት ነው። ላይቭ ስትገቡ በላይቭ የሚገባው ነው፣ እንደገና ቪዲዮ አፕሎድ በማድረጋችሁ የሚከታተላችሁ ሰው ማለት ነው። ከዛም በኋላ እዚህ ጋር እንደዚህ እችን አጥፏት፣ ዲስክቶፕ በርቶ ከሆነ ራሱ አጥፉት ዲስክቶፕ ማለት ነው። እች ነጠብጣቦን በመጫን ከዛ እናያችሁት፣ አልበራም ማለት እዚህ ጋር ዲስክቶፕ አበረዋለሁ ማለት ነው። ሳበረው ህይወት እንዴት ነው የሚቀይር፣ እንዴ ሲቀየር እዚህ ጋር ታያችኋለች። ፕሮፋይላችሁ የዩቲዩብ ፕሮፋይላችሁ እዚህ ጋር ትመጣለች። እዚህ ጋር ማነው ከነጠብጣቦ በታች ተጫኑት። ስትጫኑት እዚህ ጋር ቻናል የሚል አለ። እዚህ ጋር ማለት ነው ከአካውንታችሁ በታች ዩር ቻናል የሚለውን ትነካላችሁ። ማነው ቀስ ብላችሁ ዩር ቻናል የሚለውን ትነካላችሁ። ቀረብ ያላረቁት ኢሜል እንዳታዩት ስለፈለኩኝ ነው። እሺ፣ ያው እናንተ ብታዩት ብዙ ሰው የሚያው ሀከር ስለሚኖር ማለት ነው። ከዛ እንደዚህ ይመጣላችኋል። እንዲህ ሲመጣላችሁ ከስተም ቻናል ይታያችኋል። እዚህ ጋር በሰማያዊ ወይ በዚህ በኩል ያለው ከስተም ቻናል የሚለው ከስተም ቻናል የሚል ትነካላችሁ ማለት ነው። ከስተም ቻናል ከነካችሁ በኋላ እዚህ ጋር ቀረብ በእጅ ላተልቀውና ላሳያችሁ። ይኸውላችሁ እዚህ ጋር ሰብስክራይባችሁና ቪው አለ ያየላችሁ ሰው ቪው የሚለውን ተጫኑት። ቪው የሚለውን ስትጫኑት እንደዚህ ያመጣላችኋል ማለት እንዲህ ሲያመጣላችሁ እዚች ጋር ከፕሮፋይላችሁ ሶስተኛው ያለችው ማለት ነው። ላቅርብላችሁ በደም ይታያችኋል። እዚ ጋር ቻናል አናላይዝ ጋለ ይህኛው እዚች ጋር ከፕሮፋይሉ ከዚህ ከፎቶዋ
ሶስተኛው ላይ ያለችው ቪዲዮ የሚለው ማለት ነው። ቪዲዮ የሚለው አይ ቪዲዮ የሚለውን አያችሁ፣ ተጫንኩትኝ። ቪዲዮ የሚለውን ስጫ ነው እንደዚህ መጣ። ይታያችኋል፣ ሁሉም በአረንጓዴ የበራ ነው። እዚህ ጋ ይታያችኋል። እዚህ ጋ ግን አሁን ያወረድኩ ቪዲዮ ግን ፕራይቬት ነው፣ የተቆለፈ ነው። እኔ ብቻ ነኝ የማየው ማለት ነው። አያችሁት? ከዛ እሱን ራሱን ቪዲዮ ጋር ማለት ነው፣ እዚሁ ቪዲዮ ጋር ራሱ ላይ ቪዲዮ ላይ እጫነዋለሁ። አያችሁት? ስጫነው እንዴት እንደመጣ እዚህ ጋር ዲስክሪፕሽን ማስተካከያ የምትፈልጉትን ነገር ታደርጋላችሁ ማለት ነው። ዲስክሪፕሽን እኔ ምንም አልጻፍኩበትም። በዚህ አጋጣሚ ግን አዎ ይህንን ስህተት ማረም አለብኝ። ለምን እያሳየዋችሁ ስለሆነ እናንተም ይህን ስህተት እንዳደግሙ ማለት ነው። እኔ ለእናንተ ምሳሌ ነው እያሳየዋችሁ ያለሁት። ከዩቱብ ላይ በቀጥታ ካወረዳችሁት በኋላ ክሮም ላይ ከመግባታችሁ አሁን ያሳየዋችሁን ክሮም ላይ ከመግባታችሁ በፊት ዩት እዚህ ጋር ተቆልፏል አይደል? ይቆለፍ። ቁልፉ እንድከፍቱት አይደለም ማሳያችሁ። እዚህ ጋር የእርሳስ ምልክቷን ዋይ ስቱዲዮ ላይ ማለት ነው የእርሳስ ምልክቷን ወይም ዩቲዩብ ስቱዲዮ የሚባለው ማለት ነው ትገቡና ይሄ አሁን ትጽፋላችሁ። ለዚህም ርዕስ ማለት ነው የፈለጋችሁትን ጽሁፍ ትጽፋላችሁ። እዚህ ዲስክሪፕሽን ላይም እንደዛ። ከዛም በኋላ እዚህ ጋር እንደተቆለፈ ተውት። ታግ ማድረግ የምትፈልጉ ጋር ታርግ ታደርጋላችሁ። ከዛ ፕሮፋይል መቀየር ከፈለጋችሁ እዚህ ጋር ፕላስ ከስተም የሚለውን ትለካላችሁ። ከዛ ለምሳሌ እስኪ ይህን ፎቶ ላድርገው ያችሁት። ከዛ ሰሌክት ለዋለሁኝ ከዛ ሴ ብለዋለሁኝ። አያችሁት? አሁን እንደተቆለፈ ነው፣ ምንም አልተከፈተም። ግን ፕሮፋይል አስተካክያለሁ፣ ርዕሱን ታይትሉ ምናምን አስተካክያለሁ። አሁን ክሮም ላይ ነኝ፣ ልክ እንዳሳየዋችሁ ገብቻለሁ ክሮም ላይ። አልቀየረም የጻፍኩትን። ወይ ዋትስአፕ ኦኬ፣ እስካሁን አልቀየረም። ኮኔክሽን እንትን ይላል። እሺ፣ ከዛም በኋላ ያችሁት እዚህ ጋር ፕራይቬት የምትለዋ ትታያችኋለች። እዚች ጋር ከዚህኛው ቪዲዮ ስር ማለት ነው ፕራይቬት የሚላለ ጽሁፍ ፕራይቬት የምትለዋን ትነካላችሁ። ስትነኩት አያችሁት የቱ ጋር እንደበራ አያችሁት? ሴቭ ኦር ፐብሊሽ የሚል አለ። ከዛ በታች ጥቁሩ ነጥቡ ማለት ነው። ከሱ በታች ፐብሊክ እና ሴታስ ኢንስተንት ፕሪሜር የሚል አለ። እሱን ነው የምታበሩት ሁለቱም ማለት ነው። እነዚህ ሁለቱን ይታያችኋል። እነዚህ ሁለቱ ችግቧና እች ቦክሷን ነው የምታበሩት ማለት ነው። ተጠንቅቃችሁ ሌላ ነገር እንዳታበሩ ማለት አንሊስት እንዳታደርጉት ፐብሊክ እንትናን ይሳበራት። አያችኋት? በጥቁር የበራው ፐብሊክ የሚለው ከዛ ደግሞ ከጠግብ ያለውን አረማዘን ቦክስ አበራለሁ። አያችሁት? ከዛ አያችሁት እዚህ ጋር ደን የሚላለ እሱን ስታበሩት እቺ ደን የምትለዋ ትደምቃለች ማለት ነው። ደን እለዋለሁኝ። ይዋት እዚህ ጋር ሴቭ የምትለዋ ፈዛለች አይደል? ምክንያቱም ደን ማለት አለባችሁ መጀመሪያ። ደን ግልጽ ይሆንላችሁ ጽሁፉ። ከስልክ ወደ ስልክ ስለሆነ እንትን ነው ጨረሩ ግልጽ አያደርገውም ጽሁፉን። ኦ ማይ ጋድ ኦኬ፣ ታያል። ፐብሊክ የምትለው በርታለች፣ ሴታስ የሚለውን በርቷል። ደን እለዋለሁ ማለት ነው። አያችሁት? ደን ስለው እዚህ ጋር በሰማያዊ በራ አይደለ? ቅድም ፈዛ ነበር አይታችኋት ከሆነ እሱን ሴቭ እለዋለሁ ማለት ነው። አያችሁት? ሴቭ ስለው ሄደ ማለት ነው። አያችሁት? ቼንጅ ሴቭድ ሆነ፣ ቀየረ። ከዛም በኋላ ወደ ዩቲዩብ ቻናላችሁ ትሄዳላችሁ ማለት ነው። አያችሁት? ወደ ዩቲዩብ ቻናላችሁ ስትሄዱ በቃ ላይቭ ናችሁ። አሁን እናንተ እንግዲህ አፕሎድ ያደረጋችሁት ነው፣ ነገር ግን ላይቭ ገብቷል። ይኸውላችሁ፣ አያችሁ፣ እዚህ ጋር ቻት መደራረግ ትችላላችሁ። ቪዲዮችሁ እዚህ ጋር ይጫወታል ማለት ነው። ኮኔክሽን ፕሮብሌም ስለሆነ ነው እንጂ እዚህ ጋር አሁን ይመጣ ነበረ ማስታወቂያ ማለት ነው። ከዚህኛው ስልክ ወደዛኛው ኮኔክት ስለማድረግ ዋይፋይ ስለሆነ የሚሆነው እና እዚህ ጋር አሁን ቻት ትደራረጋላችሁ። ይ የፈለጋችሁትን ሌላ ሰው ሲጽፍላችሁ ትመልሳላችሁ ማለት ነው። ገብቷችኋል?
በቃ ፕራይቬት የነበረው ፐብሊክ ሆነ ማለት ነው። ቁልፉን አሁን ያችሁት የቁልፍ ምልክት የለም አይደል? ተከፍተ ይወላችሁ መጣ። ልክ እንደዚህ ሆነ ማለት ነው። ልክ እንደዚህ ሆነ ማለት ነው። ፐብሊክ ማለት ነው። እንደዚህ በማድረግ ላይቭ ስትገቡ አብሯችሁ ላይቭ ያጫውታችኋል። ሰው ኮሜንት ይጽፍላችኋል፣ እናንተም ትጽፋላችሁ። ከዛ ደግሞ እንደገና ደግሞ በቃ ቪዲዮ አፕሎድ እንደሆነ ይቆይላችኋል ማለት ነው። እንደዚህ በማድረግ በአንድ ድንጋይ ሁለት ወፍ መስራት ትችላላችሁ ማለት ነው። እኔ አሁን ይህን ላይቭ የገባሁት በሌላ አካውንቴ ለእናንተ ለማሳየት ነው ማለት ነው። ብዙ ልጆች አይታችሁ ከሆነ እንደዚህ ላይቭ የሚገቡ ከሆነ አፕሎድ ያደረጉትን ቪዲዮ ነው ማለት ነው። የተቀናበረ ቪዲዮ ነው፣ ሳያሰለችም ደቂቃው ሲዘጋ ይዘጋል ማለት ነው። እሺ እንደዚህ በማድረግ መጠቀም ትችላላችሁ። ሌላም የጠየቃችሁኝን ለመመለስ ሞክራለሁኝ። ቪዲዮን ትወዱታላችሁ ብዬ ተስፋ አደርጋለሁ። ላይክ ቪዲዮችን ላይክ ሰብስክራይብ ያደረጋችሁ ለቻናል አዲስ የሆናችሁ ሰብስክራይብ በማድረግ እንዲሁም ይህም ቪዲዮ ይጠቅማል ለምትሉት ለምትወዱ ሰው ሼር በማድረግ መስጠት ትችላላችሁ። ተጋብዛችኋል። ሰላም ሁኑልኝ። ሰላማችሁ ይብዛ።